እስቲ ቀና በል ፎቶ ልትነሳ ነው። ወደ ግራ ዙር እስቲ። ወደ ቀኝ ዙር። በቃ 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 እስኪ አንዴ አሽፍኝ አባቴ። ይኖረዛ ምን ያህል ሰው ነው አሁን ኢንስታግራም ምን ያህል ተከታይ ነው ያለሽ? አዲስ 16717000 ተከታይ። ስለ ኢትዮጵያ ፖለቲካ ብዙም ባላቅም ካለኝ ልምድ አንጻር አራት ነጥቦችን ማስቀመጥ ፈልጋለሁ። አመሰግናለሁ። እና ቲክቶክ ላይ መደነሱ ሰዎች ደሞ ወይ ዳንሱን ቻሉ ወይ ራቀታችሁን ሆኑ ሲቀጥል ባህላችሁን ይሻላችኋል ይሻላችሁ። እንዴው መደነስ ምን ነው ጥቅሙ? ያርጋል ዳንስ ሁለተኛ እኔ አሁንኔና ጆ እንደነሳለ ደነሰን አናቀ በቃ በፍጹም እኛ እንደነሳ ዳንስ ማለት ነው ኋላ ቀርነት ነው። አዎ ዳንስ የኛ መገለጫ አይደለም። ዳንስ ኢትዮጵያዊነት አይደለም። ዳንስ ኢትዮጵያዊነት አይደለም። ኢትዮጵያ እኮ ከደነሰች እንዴት ኢትዮጵያ ትደነሰም? ኑሮ ይደነስባት የለም። ኑሮ እኮ ነው የሚደነስበት። በቃ ኑሮ ደነሰላት። አንተ ክሊፑን ሰራው ለማለት ኑሮ እኮ አናት ላይ እንደዚህ ልባል ባባ አራንጂ ግዴ ያስረጅ ሰራለሽ አይደለሽ? አሁን እኮ እንዲ ነው ሙዱ ማንዬ ምን ሆነሽ አይደል? አንቺ በጣም ሱሰኛ ነሽ። አይ ለጫዋቶ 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 አይሆን ዳንስ አቁሙ። ሁለተኛ እንዳት ደንሱ። ዳንስ የሚባል ነገር ምንም አይጠቅማችሁ። ኢትዮጵያዊነትን አይገልጽም። አሜሪካ ምን ይፈርቻለሁ ትራምፕ ጫንቆ ነው ማርግጃለሁ አለም አለም አይ ኮሮና ጥፋከ እንደገና ታጠቡን ምክር ነው ሰምቻለሁ አረቂ ሲመጣ እኔ መተኛለሁ ጅሌ አገባም ቀበሌ አለሎ ተያይ ነይ ለዛስ ለዛስ ኮሮና አፍግራችን አጥፍታል ተነሰልን በቃ ወጣሪ ነው እኛ ንግም ጠበቃ ጅሌ ምስፎፍራበት ገባለት ቤት አብሩን አብሩን አብደላ ቶሎ ትፍስሯ አረ ቢስሚላህ ገለ ታይገበው አንተን የሚያበላ ብሬን እኮ ነው አባው ምርጥ ብሬንና ጭንግሌ እስጋ ነው አምላክ አንተ ጋር አሜን ትሪክ ዘይ ነው አሜን ማገ ይከበራ ስትይ ነው ፈራ አረ ቢስሚላህ ገለ ታይገበው የአፍሪካ ዋና ከተማስ አሜሪካ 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 የሚገርመኝ ኪሳጆ 5 ሳንቲም ሳይኖር ልጅ ወልዱና አብታው ነው ስም ያወጣል አብታው ወያባ ያበሻ ቤት ሰማይወዳችሁ ሶስት ነገሮች መጀመሪያው የእናቶች ነው። እናቶች ጧት ያጸዱ እኛ ቁጭ ብለን ካየናቸው እንዴ ነው የሚሉን። አንዚ ታርጋለህ አንተ ተጋድመ ታየኛል አይደል? ሁለተኛው ድምጻችንን ከፍ አድርገን ስንናገር ዲዛይን የሰደብኝ ጊዜ ሁሉ ነገር አታ ምን ሆነ ነው ስልክ ማታነሰው? ስልክ እኮ ባትሪ ዘግቶ ነው። ና ና ምን ና መታኝ እሱ ነው የቀረ። ሶስተኛው እና በጣም የሚያስቀው ደግሞ ፊልም ስናይ አይ አንተ እነዚህን ሰይጣኖች ያያየህ መቼም አትሻሻል። እስቲ ሳት ለርግልኝ። አንዷ ኮነሽ ምን ብላ ብትጠይቀኝ ጥሩ ነው? ይቅርታ የት ብሄር ነህ አለችኝ። ከየትኛው ብሄር ነህ ስትል እኔም ዞር ዞር ብያየዋትና የእግዚአብሔር አልኳት። ደንግጣ ብን ብላ አጥፋ መሰላችሁ? ይመስለኛል ሰይጣን ሳይኖርባት አይቀርም። ፍሬንዶች በፍጹም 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 ቤት ውስጥ ማጠጥ የሚባል ነገር ማጠጣት የለባችሁ። ተላማታ ምን ቦን ተሮ በቤት ውስጥ እየጠጣ ማለት ነው። ሚስቴ ስልክሽን ስጪኝና ሴቭ ላርገው ነገ ደውልሻለሁ አለላት። ነው ባክሰማሻ ሰምተሻል? የኢንተርኔቱ ነው እሺ? አላከከ? አ በእንትን በኮድ ነው ኮዱ አላኩልም ቴክስት አልገባ አይደል? አልገባል። ልክ ይላልኩ። እሺ አሁን የጻፈው ኮከብ ለምንድን ነው ግን? አራት ዲጂት ነው ኮከቡን ስን ስትጽፋ ዳታ ይመጣል። ዋይፋይ ሳይሆን ዳታ ነው ግን የሚሰራው። ዳታ ብቻ ኢንተርኔት ዳታ
እሺ ኮከብ ኮከብ 13 እሺ 25 አ መሰላል አ መሰላል አልከው አ አሁን መሰላሉ ላይ ወጣ እዛ መደወል አይ መሰላሉ ላይ ወጣ ታገኙ ደድና አብይ እንጦጦ መሄድ ይቻላል ተው ይቻላል ቤቴ ነው ምን ችግር አለ እሺ እዛ ፓርክ አርጎ ፎቶ ተነስተው ምናምን መመለስ ይቻላል ይቻላል ቤቴ ነው አንተ ምን አስበህ ነው እሺ ችግኝ ዘውስ መትከል ይቻላል ይቻላል እርሙ ውስጥ አንድ ችግኝ አለ ይቻላል አለ አያሳስብም እሺ ችግኝ መንቀለስ ይቻላል አለ አይ እሱማ አይቻልም ምን አስበህ ነው አንተ ጅግኝ ለማንቀል አይቻልም እሺ ለስካሁን ድረስ ያስረዳውከን ማት ይዛሃል ይሳ ፈለኩት ልጠይቅ እሺ ለምሳሌ አንድ ሰው በ1990 ቢወለድ አሁን ስንት አመት ይሆናል ማለት ምን ልዩነት አለው ወንድ ከሆነ 22 አመት ሴት ከሆነ 23 16 ሴት ከሆነች ለምን ይቀንሳል እድሜያቸውን ስለሚደብቁ ነው ማን ነው አንተ ከማን ጋር ነው የምትጫጫው ከማን ጋር ነው የምትጫጫው ተጫጫውኩ እንዴ መልሰህ ትጠይቀኛለህ እንዴ ጠየቅኩት እንዴ ጤናም የለህ እንዴ አይደለሁም እንዴ ምን ይል እስኪ በእናትህ ሆነ ሳክስ ይሳክሽ ይበናትሽ ለብሩ ሳክስ በቃ ዝም ብለሽ ሳክሽ የሚያስቅ ያ የሆነ ጭውዬ እንደው ማስታወሽ ድሮ አኛ ሰፈር የሆነ የደርግ ወታደር የነበረ ሰው ነበርና እሺ በቃ ሁሌ ይመጣል ይሰክሰናል ይሰክሰናል በቃ ሰለም ያረጋቸው ነገሮች ያኔ ወታደር ይያል ያረጋቸው ነገሮች ምናም ነገር ነው የሚሰክሰናልና የሆነ ጊዜ ላይ አየር ወለድ ይያል ለክ ለግዳጅ ተራቁና ጫካ ውስጥ ነው ካየር ከሄሊኮፕተር ላይ በገመድ ውፍ ብሎ ወርዶ ዞር ሲል ምን በይጥሩ ነብር እንዲ አብሎ አልመጣ ከዛ እጁን ከተተና ጨራውን ይዞ ገለበጠው ፊቱን አዞሩ ጫው ያስጠላ አሁን እናፋው ምን ባክ ዛሬው ከዚህ ከጎረቤት ስጋ ግብ ብየወጥቼ ያያ ስጋ እንደሆነ አልነገሩኝም ያያ ስጋ አው እና አሁን ታዲያ አንተ ምን እየተሰማ ነው ይሄው እንደም በቃ ምናን ባየውጥን ተሸከም ተሸከም ይለኛል ይሄው ተሸከማ ጎበናሽ ዋይፋይ ፓስወርዱ ንገሪ ዋይፋይ ፓስወርዱ አልነግርህም ታካብት ንገሪኝ ችግር አለው በእናት ኮ ፓስወርዱን ኮ ነው ምል አልነግርህም ከባሽ ኦኬ ኦኬ እሺ በቃ ቴንክ ዩ እሺ ይመች ምን ማለት ይመች ማለት እሺ በይ በቃ በዛው በሩን ዘግተው ጣሺ እሺ ስታ ላይ ነው ማና አርሰናል ፓስወርድ እንደሆነ አውቅ ማለት ያው እዚህ ጋር ስሞክረው ፓስወርዱ አርሰናል ያልኩ አልገባም እንዴ አንግረም እኮ ነው ያልኩ ሀ ላንተ መንገር ስለማልፈልግ አንግረህም ቅድም የተስማማን መስለኝ እኮ በእናት ብርቅ መሰለ እንዴ ሲያስጠላ እስቀስ በል በሩን ዘግተው ታሽ ማበል ነው ሆዷ ትበላለች ከሰው ሁሉ ነጥቃ አንቺ ሆደም አንቺ ከርሳም ቢሏት ትበላለች እሷ መስሚያም የላት ወዶ ያገባ ሰው ሚስት ከነ ሆዷ ለሷ ማጉረስ እንጂ እሱ መች ሊበላ
እሷ ስትመገብ ታስመሰግናለች ገና በአምስት ቀኗ ዝሆና ክላለች ይሄ ጇ ጠቅልሎ ጠቅልሎ ያጎርሳታል ከሰው ሁሉ ነጥቆ ከሰው ሁሉ ነጥቆ እንዴናችሁ የሆነ ቀልድ ለነግራችሁ ነው ግን ባልዬ ዳት ሁለት ባልና ሚስት ነበሩና በጣም ብዙ ልጆች ወለዱ ከዛ መውለድ ማቆም ፈለጉና ከዛ ሲትዩ ደግሞ ምንም አይነት መድኃኒት አይስማማትም ከዛ ሐኪም ቤት ሄደው መፍትሄ ለማወቅ ለመጠየቅ ሄዱ ሐኪም ቤት ሲሄዱ ደግሞ መድኃኒት ምንም አይስማማኝም መርፌም ሆነ ኪን ተላለች ከዛ በቃ በኮንዶም ተጠቀም ተብሎ ሰውየው አርቲፊሻል የሆነ ነገር ስላለ ሐኪም ቤት በተግባር አሳዩት እንዴት እንደሚጠቀም ማለት ነው ከዛም በኋላ ሽ ብሎ ቤት መጣና ከዛ ሲትዩዋ ወራየች ሁለት ወር ሶስት ወር ፔሪዮድ አይመጣ አንተ ሰውዬ ግን እየተጠቀምክ ነው እኔ ሌላ አይነት ስሜት እየተሰማኝ ነው ትለዋለች ያው እየተጠቀምኩ ነው እኛን አልተማሩን ብለው አጃጀሉን ማለት ነው ነይ እንሂድ ብሎ ሐኪም ቤት ሄዳሉ ሐኪም ቤት ስትሄድ ተመረመረሽ ከዛ እርጉዝና ሲባል ሰውዬው ዶክተሩን ካልደበደብኩ እንዴት ተሸውደኛለህ ብሎ ማለት ነው እንዴ ቆይ ይረጋጉ ግን በመጀመሪያ እርሶ ግን እየተጠቀሙ ነው ባግባቡ አሏቸው አዎ እየተጠቀምኩ ነው እኔ ከሰጣችሁኝ ሳጀምሮ ብቻ ወለቀው አቃለሁ እና ሽንቱን በመደነም ሽንቱን ማጫፋለ ቀድጄ ነው ብሎ ቁጭ